ግብር ለኔ ሁሉ ነገር ነው። ስትገብር ነው መኖር የምችለው፣ መብላት መጠጣት የምችለው፣ ስልክ እንደልብል ታናገር የምችለው። ሰላም ያው ግብር ታክስ የማይገባበት ቦታ የለም። የሀገር የአንዲት ሀገር ሁለመናዋ ነው። ስለዚህ መክፈል ደግሞ ግብር መክፈል ግዴታ ነው የማንም ግለሰብ። አገልግሎቱ በፊት ላይ ትንሽ ወረፋ ምናምን ይበዛ ነበረ። አሁን ላይ ግን ጥሩ ነው ያለው፣ ወረፋም የለም። ጥሩ አገልግሎት እያገኘ ነው ያለ ነው። እንግዲህ በእኛ በኩል እያንዳንዱ ግለሰብ በአግባቡ ግብር የሚከፍል ከሆነ መብቱን ግዴታውን ተወጥቷል። መብቱን ደግሞ መንግስትን መጠየቅ ይችላል። ለምሳሌ መብራት፣ መንገድ እንዲሟሉለት ያው ታክስ ስትከፍል ነው። ይህን ነገር ግዴታን ስትወጣ መብትህን መጠየቅ ይችላለህ። እና በአግባቡ ግብሩን የሚከፍል ከሆነ መብቱንም በዛ ልክ ጠይቆ ማስከበር ይችላል። እርግጥ ነው በሀገራችን በዚህ መልኩ ግብርን መረዳት ብሎም በወቅቱና በታማኝነት መክፈል አሁን አሁን የሀገር ወዳድና ስልጡን ዜጎች መገለጫ እየሆነ የመጣ ሲሆን፣ መንግስትም እውቀትን መሰረት ያደረገ ጤናማ የግብር አከፋፈል ስርዓት እንዲፈጠር በስፋት ማስተማርና አስቀድሞ እየሰራ ይገኛል። በተለይም የገቢዎች ሚኒስቴር ዘርፉ የሚያመነጨውን ገቢ በአግባቡ ለመሰብሰብ ግብር ከፋዩ ህብረተሰብን ከማስተማር ጎን ለጎን ብቃት ያለው የሰው ኃይል በማፍራትና ዘመን ወለድ ቴክኖሎጂዎችን በመጠቀም እንደ ሀገር አዳጊና ውጤታማ የታክስ ስርዓት ለመገንባት እየሰራ ሲሆን፣ ይኸው የመዘመን ሂደትም በሁሉም ቅርንጫፍ ጽህፈት ቤቶች ደረጃ እንዲተገበር አድርጓል። ለዛሬም በእኛና እኛ መሰናዷችን ይኸው የሚኒስቴር መስሪያ ቤቱ ለተገልጋዮች አርኪና ቀልጣፋ አገልግሎት ለመስጠት የጀመረው የመዘመን ሂደት በሐዋሳ ቅርንጫፍ ጽህፈት ቤት እንዴት እየተከወነ ይሆን የሚለውን ለመቃኘት ወደድን። የሐዋሳ ቅርንጫፍ ጽህፈት ቤት በአሁኑ ሰዓት 1693 ታክስ ከፋዮችን መዝግቦ አገልግሎት እየሰጠ ያለ ቅርንጫፍ ነው። በሚኒስቴሩ ስር ካሉት 12 ቅርንጫፎች አንደኛው ነው። የአገልግሎት አካባቢውም የሚሸፍነው ሲዳማ ክልልን፣ ደቡብ ክልልን፣ አሁን ምዕራብ ክልል ምዕራብ ኢትዮጵያ ክልል ተብሎ የወጡ ውስጥ የነበሩ ዞኖች ሲቀሩ ከዛ ውጭ ያሉትን ደቡብ ክልል ውስጥ የሚገኙ ዞኖችን፣ ኦሮሚያን ደግሞ አራት የደቡብ ኦሮሚያ አካባቢ ያሉትን ዞኖች ውስጥ ያሉ ታክስ ከፋዮችን እያገለገለ ያለ ቅርንጫፍ ጽህፈት ቤት ነው። 6 የሚሆኑ ታክስ ማዕከላት አሉ። በነዛ ታክስ ማዕከላት ነበር አገልግሎት ስንሰጥ የነበረው። አሁን ደግሞ ይበልጥ ታክስ ከፋዮች ባሉበት ቦታ ሆነው ወደ ቅርንጫፍ ጽህፈት ቤቱ ወይም ወደ ታክስ ማዕከላት መመላለስ ሳያስፈልጋቸው በቢሮቸው ሆነው በንግድ ስራ ቦታቸው ሆነው ማሳወቅ እንዲችሉ የኢታክስ ስርዓት እንደ ተቋም በአዲስ አበባ አካባቢ በደንብ ተጀምሮ እየተተገበረ ያለ ስርዓት ነው። በዚህ ዓመት ደግሞ ተቋሙ ከአዲስ አበባ ውጪ ባሉ ቅርንጫፍ ጽህፈት ቤቶቹ ስርዓቱን የጀመረ በመሆኑ እንደኛ ቅርንጫፍ ጽህፈት ቤትም ይህንን ስርዓት ለመጀመር ለታክስ ከፋዮቻችን ስልጠና እየሰጠን ፓስዋርድ ይህንን ስርዓት የተገብሩበትን ፓስዋርድም እየሰጠን ስርዓቱን የጀመርንበት ሁኔታ ነው ያለው እና በዛ በቢሯቸው ሆነው ታክሳቸውን የሚያሳውቁበት ስርዓት ጀምረናል። በዚህም ወደ 365 የሚሆኑ ታክስ ከፋዮችን እስካሁን ባለው ከጀመርንበት ጊዜ ጀምሮ እስከ 365 ያሉ የሚሆኑ ታክስ ከፋዮችን አሰልጥነናል። ስልጠናው ያው ባለንበት ሆነን ኦንላይን ሪፖርት ማድረግ እንድንችል ነው የተሰጠን ስልጠና። መድከም አይኖርም፣ ከአሁን በኋላ መልፋት አይኖርም። ባለህበት ሆነ ሪፖርት አደርጋለ። እኛ ከጂንካ አርባ ምንጭ እየመጣን ነው በሶስት ወር አንድ ሪፖርት የምናደርገው። አሁን ግን ካለህበት ሆነ ሪፖርት ማድረግ ስለምችል በጣም ጥሩ ነው፣ ይበል የሚያስብል ነው። ከዚህ በላይም እንዲሰፋ እንፈልጋለን። ያው አልፎ አልፎ የኔትወርክ ችግሮች አሉ። እሱ ደግሞ ሞር ቢቀረፍ ስራው ሞር የተሳለጠ ይሆናል የሚል ግምት አለኝ። አሁን ኦንላይን እየሆነ ነው በአሁኑ ሰዓት እና ኦንላይን መሆኑ ጥሩ ቢሆንም መረጃ እንትን በምንል ሰዓት ያው ቀልጣፋ ቢሆንልን ጥሩ ነው። ሌላ ነገር ላይ ምንም ስለ አሪፍ ነው። አገልግሎት አሰጣጡ የበለጠ ደግሞ አርኪ የሚያደርገው በዚህ በመረጃ ቴክኖሎጂ የመደገፍ ነገር ነው የሚሆነው። አገልግሎቱን እዛው በተለይ ታክስ ከፋዩ ከራሱ የስራ ቦታ ሆነው
እኛ ጋር መልፋት ሳስፈልግ አገልግሎቶችን የሚያገኝበት ሁኔታ ወይም ስራዎችን ግዴታውን የሚወጣበት ሁኔታ የማመቻቸት ነገር ነው። ከዚህ አንጻር ዘንድሮ ነው የጀመርነው ይሄ የኢ-ፋይል አገልግሎት የሚባለውን ወደዛ በመግባት ሂደት ነው ያለነው። ቀጥሎ የኢ-ፔመንት ተቋሙ ቶታል ኢ-ታክስ ማድረግና አገልግሎት ተቀባዩ ውጣ ውረድ ሳይኖረው አርኬ የሆነ አገልግሎት የሚያገኝበት ሁኔታ የማድረስ ነው። ስለዚህ ራሳችንን ተቋሙ ኢ-ታክስ ስርዓትን ሙሉ በሙሉ ትግበራ በሚጀምርበት ጊዜ ቶሎ ያንን ተቀብለን ማስተናገድ በሚችልበት ራሳችን የማዘጋጀት ግንዛቤ ፈጠራዊ ስራዎችን በዚህ መልክ እያየን ነው ያለነው። ከዚህ ባሻገርም ቅርንጫፍ ጽህፈት ቤቱ በተለያዩ ጊዜያት ተገልጋዩ በአገልግሎት አሰጣጡ ላይ የሚያነሳቸውን ጥያቄዎች ለመመለስና ውጤታማ መፍትሄ ለመስጠት የሚያስችል የእርካታ ዳሰሳ ጥናት አከናውኗል። በተቋም ደረጃ ተገልጋዮች እርካታ ዳሰሳ ተደርጓል። በዛ ዳሰሳ የሚያሳየው መረጃ በአገልግሎት አሰጣጣችን እርካታቸውን የገለጹ ወይም የተሻለ ነው ብሎ እርካታቸውን የገለጹ መጠየቁን ከሞሉት ወደ 85% ያክሉ አርኪ ነው አገልግሎቱ ጥሩ ነው የሚል ምላሽ ሰጥቷል። ይሄ እነዚህ ነገሮች ቅድም የጠቀስኳቸውን ነገሮች በየጊዜው እየተከታተል ለማረም ባደረግነው ጥረት ውስጥ የመጣ ነው ብለን ነው የምናምነው። እንደዛም ሆኖ አሁንም ማሻሻል የሚገቡ ነገሮች እንዳሉ ያመላከተን መረጃ አለ። በአንጻራዊነት ምዘናው ወይም ዳሰሳው ሲደረግ ከተሰጡት ምላሾች በአንጻራዊነት ትኩረት ልናደርግባቸው ይገባል ብለን ያየናቸው አሁንም ተመላሽ አገልግሎት አሰጣጣችን ላይ መሻሻል የሚገባ ነገር እንዳለ አመላካች ነበር። ክሊራንስ አገልግሎት ላይም አመላካች ነገሮች አሉ። እነዚህ ከተሰጡት ምላሾችን ስናይ 79 77 72 አካባቢ እርካታ ደረጃ ብሎ የገለጿቸው ናቸው። እነዚህም በቀጣይም አይተን ልናሻሽላቸው ይገባል ብለን እያየን ያለ ነው። ከሁሉ በላይ ማስተማርና ግንዛቤ ማስጨበጥን ያስቀደመ አሰራር የሚከተለው ገቢዎች ሚኒስቴር የተለያዩ የስልጠና ሞጁሎችን በተለያዩ ጊዜያት በማዘጋጀት ግብር ከፋዩ በእውቀት ላይ ተመሰረተ የሕግ ተገዥነት እንዲኖረውና በታማኝነት ግብሩ እንዲከፍል እየሰራ ሲሆን የሐዋሳ ቅርንጫፍ ጽሕፈት ቤትም ይህንኑ ተከትሎ እየተገበረ ይገኛል። ሕጋዊነቱን የጠበቀ ወይም ለሕግ ተገዢ የሆነ ግብር ከፋይ ለመፍጠር የሚሰሩ ስራዎች አሉ። ከነዚህ ስራዎች አንዱ የማስተማር ስራ ነው። የማስተማር ስራ በሀገር አቀፍ ደረጃ ሞጁላር ስልጠና ተብሎ የሚሰጥ ስልጠና ነው። እነዚህ ስልጠናዎች ከዚህ በፊት ለሁለትና ለአንድ ቀን ስትሰጥ የነበረው በተከታታይ ከ4ና 5 ቀናት ወይም በግማሽ ቀናት በሚሆኑበት ጊዜ እስከ 10 ቀን የሚደርስ ወይም 30 ክሬዲት 29 ሰዓት የሚፈጁ ስልጠናዎች በሐዋሳ እንዲሁም ዲላ፣ ሆሳና፣ ሶዶ፣ ወላይታ ሶዶ፣ ሻሸመኔና ወልቂጤ አካባቢ ላይ ሰጥተናል ማለት ነው። ይሄ አንዱ ህግ ተገዢ የሆነ ግብር ከፋይን ለመፍጠር ትልቅ አስተዋጽኦ ያለው በሞጁል የተከፋፈሉ ናቸው። የመጀመሪያ ሞጁል 3 ክፍሎችን የያዘ ሞጁል 1፣ ሞጁል 2፣ ሞጁል 3 የምንለው የቀጥታ ታክስ አይነቶችን የያዘ ነው። አሁን ደግሞ ሁለተኛ ክፍልን ጀምረናል። ሞጁል 4 እስከ 8 ያለው ወይም ፓርት 2 የምንለው ሐዋሳ ላይ ጀምረናል ማለት ነው። ግብር ከፋዩ በተለይ አዳዲስ ወደ ታክስ ስርዓቱ የሚገቡ ገና ምዝገባውን እያደረጉ ባለበት የታክስ ህጉ መሰረታዊ የሆኑ የግንዛቤ ማስጨበጫዎች መረጃና ማብራሪያ በሚል ይህን ስራ በሚሰሩ ባለሙያዎች መረጃና ማብራሪያው ይሰጠዋል። ይህንን ስለ መስማቱም ለዚህ ጉዳይ ተገቢ የሆነ ታክስ ከፋዩ ህጋዊ ወኪል ወይም ራሱ ዋናው ስራ አስኪያጅ ተገኝቶ ማብራሪያ ስለማግኘቱ መረጃቸውን አስቀምጦ ይሄ ተሰጥቶናል የሚለውን ይዘው ነው የሚሄዱት። ከዛ ባሻገር ፍላጎቱን መሰረት ያደረገ ታክስ ከፋዮች የሚጠይቋቸው በተለይ መንግስታዊ ተቋማትን ጭምር ያሉበት ስለሆነ ፍላጎቱን መሰረት ያደረገ ስልጠና ይሰጠን በሚሉ ጥያቄዎች በሚጠይቁበት ጊዜ ስልጠናዎች እየሰጠን ነው ያለ ነው እና በዚህ አይነት መልክ ይህንን ያለ ነው። በየጊዜው እነዚህን እያሳደግ የምንሄድ ነው። ከዚህ ውጪ በሚዲያ ተገቢውን ግንዛቤ ማስጨበጫ መረጃ መስጫ ከመጠቀም አንጻር ከሻሸመኔ ፋና ጋራ በየሳምንቱ የሚተላለፍ ፕሮግራም አለን። በዛ ፕሮግራም መረጃዎች እና ግንዛቤ ማስጨበጫ መልእክቶች እየተላለፉበት ነው ያለው። የ
ኦዲት ስራዎች ናቸው። ኦዲት ስራዎች ምንድናቸው? በአመቱ ግብር ከፋዮችን ዝም ብለን በጅምላ ኦዲት ማድረግ አይጠበቅብንም። ግን የትኞቹ ላይ ብናተኩር የበለጠ እነዛ ግብር ከፋዮች ህግ ተገዢ እንዲሆኑ ያረጋል፣ ክፍተታቸውንም እንዲያሻሽሉ ያረጋል። ክፍተቱ የሰፋው የትኛ ግብር ከፋዮች ነው የሚለውን በአመቱ የመለያ መስፈርቶች አሉ፣ መምረጫ መስፈርቶች አሉ። እነዚህን በመለየት እነዚህ ግብር ከፋዮች አንደኛው ቀጥታ ፊት ለፊት ከምናስተምረው በተጨማሪ በኦዲት ሂደቱ የሂሳብ አያያዛቸው፣ የሂሳብ አመዘጋገባቸው፣ የሰነድ አያያዛቸው ያለውን ክፍተት በዚህ በኦዲት ሂደት ኤግዚት ኮንፈረንስ የምንላለ የመውጫ ውይይት። ስለዚህ አጠቃላይ የሪፖርቶቹ ካለቁ በኋላ በእነዚህ ውይይቶች ላይ ብዙ ነገሮችን ይማራሉ፣ ለቀጣይ ደግሞ መሰረት ይሆንላቸዋል ማለት ነው። ታዲያ ቅርንጫፍ ጽህፈት ቤቱ ከማስተማርና ግንዛቤ ከመስጠት ጎን ለጎንም በዘርፉ የህግ ተገዥነትን ለማረጋገጥ ትኩረት ሰጥቶ እየሰራ ሲሆን በተለይም በአካባቢው በስፋት የሚታየውን ያለ ደረሰኝ ግብይቶችና የሐሰተኛ ደረሰኝ ንግድን ለመቆጣጠር በግብረ ኃይል ደረጃ ድንገተኛ ፍተሻዎችን ማድረግ እንዲሁም ታማኝ የተባሉ ግብር ከፋዮችን እውቅናና ሽልማት የመስጠት ስራ እየከወነ ይገኛል ተብሏል። እየተሻሻለ ያለ ነገር ቢኖርም አሁን መሰረታዊ ችግር በሚፈልገው ደረጃ ያልተቀረፈው በደረሰኝ ግብይት የምንለው በሚመለከት ቁጥጥር እናደርጋለን። ኦልሞስት በተለይ ሽያጭ መዝጊያ መሳሪያ ተጠቃሚ የሆኑት ጎላ ጎላ ያለ ቀጣይነት ያለው የንግድ እንቅስቃሴ ወይም ግብይት ያላቸው ላይ በየጊዜው ክትትል እናደርጋለን። ሁለቴም ሶስት ዞርም በዚህ ክትትል ያደረግንባቸው ሁኔታው ነው ያሉ። በምናደርጋቸው ቁጥጥሮች ያልደረሰኝ ግብይት ሲያካሂዱ አግኝተን ተጠያቂ እያደረግ ያለን በአስተዳደራዊ ቅጣትም በወንጀልም ተጠያቂነት በተለይ ያልደረሰኝ ግብይት የወንጀል ተጠያቂነትም ጭምር ስለሚያስከትል ይህን ለምርመራ እያስተላለፍ በሂደት ላይ የሚገኙ አሉ። በዚህ ዓመት የሰራናቸው ዝርዝር ስራዎች አሉ። አንዱ የህግ ተገዥነት እንዲጠናከር ከሚያደርጉ ስራዎች አንዱ ታማኝ ግብር ከፋዮችን የማበረታታት ስራ ነው እና ከዛ አንጻር እንደ ሀዋሳ ቅርንጫፍ ጽህፈት ቤት 10 የሚሆኑ ታክስ ከፋዮችን እንደ ቅርንጫፍ 10 የሚሆኑ ታክስ ከፋዮችን በ2013 በጀት ዓመት በታክስ ህግ ተገዥነታቸው የላቀ አፈጻጸም ላመጡ ታክስ ከፋዮች የሽልማት ስርዓት የተደረገበት ሰርተፊኬት የመስጠት እውቅና የመስጠት ስርዓት የተሰራበት ሁኔታ አለ። እንደዚሁ በሀገር አቀፍ ደረጃ ደግሞ በቅርንጫፍ ጽህፈት ቤት 2 የሚሆኑ ታክስ ከፋዮች በሀገር አቀፍ ደረጃ በተደረገው የእውቅና የተሰጠበት ሁኔታ ነው ያለው እና ይሄ ደግሞ ትልቅ አስተዋጽኦ ነው ያለው። የሚያጠፉትን መቅጣት ብቻ ሳይሆን የተሻለ ደግሞ አፈጻጸም ያላቸውን ታክስ ከፋዮች በህግ ተገዥነታቸው እውቅና የመስጠት የማበረታታት ስራ መሰራቱ ትልቅ ለታክስ ከፋዮች ታክስ ኮምፕሊያንስ እንዲያደርግ ትልቅ አስተዋጽኦ አለው የሚል እምነት አለ። እነዚህ ግብር ከፋዮች አገልግሎት በቅርንጫፍ ጽህፈት ቤት ሲያገኙ የትኛውም አገልግሎት ቅድሚያ ወስዶ እንዲገለገሉ ተሰጥቷቸዋል ማለት ነው። እነዚህን ደግሞ አንዴ ሸልመናቸው ስለሸለምናቸው በዚሁ ቀጥሏል አልቀጠሉም የሚለውን ምን እናደርጋለን? ከሽልማት በፊት የነበራቸው ሁኔታ ምን ነበረ? በሽልማት ጊዜ ከሽልማት በኋላስ ምንድን ነው ክፍተታቸው? እነዛ አካባቢ ላይ ለይተን ይሄ ክፍተት አለባችሁ፣ ክፍተት ሲኖራቸው ቶሎ ብላችሁ አስተካክሉ ብለን እንዲቀጥሉ ሌሎችም እንዲማሩ የምናደርግባቸውን ስርዓቶችን ቀርጸናል። እኛ ብቻ የምንሰራ ሰሆን በቅንጅት ከሌሎች አካባቢ አስተዳደር ታክስ ሰብሳቢ መስሪያ ቤቶች ጋር በቅንጅት እየሰራን ያለ ነው። እዚህ ሀዋሳ ከተማ ላይ ከሀዋሳ ከተማና በተለይም ከሲዳማ ክልል ገቢዎች ባለስልጣን ጋር በቅንጅት ጥናት አድርገን ኦፕሬሽኖችን የሰራንበት በዛ በአንድ ቀን በደረግነው ኦፕሬሽን ወደ 4 ያክል ያልደረሰኝ ግብይት ሲያካሄዱ የነበሩ ከዛ ውስጥ አንዳንዶቹ ደግሞ ለሁለተኛ ጊዜ ከአሁን በፊትም እንደዚሁ ተይዞ ቅጣት ተቀጥቶ አሁንም ይሄ ስራ ሲሰራ ያልደረሰኝ ግብይት ሲያካሄዱ የተገኙበት ሁኔታ ያስተዋልንበት ሁኔታ ነው ያለው። ከዚህ ጎን ለጎን ሌሎች ከደቡብ ክልልም ጋራ እንደዚሁ ሌሎች ከተሞች ላይ ተመሳሳይ ስራ ለመስራት እቅዶችን ይዘን እየሰራንበት ያለ ሁኔታ አለ።
እንግዲህ በቅንጅት የሚሰሩ ስራዎች በፈለግነው መጠን ቶሎ ፈጥኖ በጋራ ለመስራት ምቹ ሁኔታዎች ያለመኖር ጊዜዎች እየወሰዱ ያሉ ቢሆንም ይህን አጠናክረን መቀጠል አለብን የሚል እምነት ነው ያለን። ከዛ ጎን ለጎን በኢንቴሊጀንስ በኩል ጥናቶች ይደረጋሉ፣ ድንገተኛ የኦፕሬሽን ስራዎች ይሰራሉ። በዚህ ጊዜ ወደ 11 ያክል እነዚህ አይነት ኦፕሬሽኖች ተሰርቶ ጥፋተኛ ሆኖ የተገኙት እንደዚሁ አንዳንዶቹ አስተዳደራዊ ቅጣት ብቻ ሳይሆን ጥናቱ ያሳየው ማጭበርበርም ሌሎች ሌሎችም ጭምር አሉበት ከተባለ ሰነዶች ተይዞ ወደ ምርመራ ኦዲት እየተላለፉ የሚሰሩበት ሁኔታ ነው ያለው እና በመሰረታዊነት አሁንም ያደረሰኝ ግብይት አልተቀረፈም የሚለው ትኩረት ሰጥተን እየሰራን ነው ያለ ነው። ይህንን መሰል በዘርፉ ጤናማ የግብር ስርዓት የመፍጠር ጅምሮችና የተገልጋይ እርካታን የማሳደግ ተግባራት ታዲያ በአግባቡ መከናወናቸው አሁን ላይ በቅርንጫፍ ጽህፈት ቤቱ ገቢ ድርሻ ላይ ትርጉም ያለው ለውጦች እንዲመጣ ያስቻለ በመሆኑ አጠናክሮ መቀጠል ይገባል ተብሏል። ከገቢ አሰባሰቡ ጋር ታይዞ አሁን 9ኛ ወር ያገባደድን ያለ ነው። እስከ 9ኛ ወር ድረስ በእቅድ ያዝነው 1.833 ቢሊዮን ብር ለመሰብሰብ ነው። እስከ ዛሬዋ ቀን የሰበሰብነው 1.761 ቢሊዮን ወይም በ9 ወሩ መሰብሰብ ከሚገባን 96% እስከ ዛሬው ቀን ድረስ አሳክተን አለን። በቀሩ ቀናት አብዛኛው የወሩም በየወሩ ገቢ አሰባሰብ መጨረሻው ቀናት ላይ ስለሚመጡ የዚህ ወር ቀን እናሳካለን ብለን እንገምታለን። ያለን የሰበሰብነው መረጃ እስካሁን ድረስ ቀዶን እናሳካ እንደምንችል የሚያሳይ ነው። እንደዛ ከሆነ የ9 ወሩን 100% እቅድ የማሳካት ደረጃ ላይ እንሆናለን ብዬ ነው የማስበው። ቅርንጫፍ ጽህፈት ቤቱ የራሱ ህንጻም ምቹ የስራ አካባቢ ለታክስ ከፋዩም ሆነ ለሰራተኛው እንዲኖረው ከማድረግ አንጻር የራሱን ህንጻ ማስገንብቶ በመጠናቀቅ ሂደት ላይ ይገኛል እና አሁን ካለንበትም አካባቢም ሆነ በተሻለ ቦታ ላይ ሆኖ አገልግሎት ለሰራተኛውም ሆነ ለታክስ ከፋዩ የመስጠት ሂደት አለ። በተለይም ደግሞ አሁን የዚህ የኢታክስ ስርዓት ትግበራ በጣም ተጠናክሮ የሚቀጥልበት ሁኔታ ነው ያለው። አሁን በመጀመሪያ እየተጀመረ በት ያለበት ሁኔታ ነው ያለው። ይህንን አጠናክሮ ሁሉንም ታክስ ከፋዮች ያሉትን ታክስ ከፋዮች ወደዚህ ስርዓት የማስገባት ስለዚህ ታክስ ከፋዮች ከዚህ በኋላ ወደ ቅርንጫፍ ጽህፈት ቤቱ የሚመጡት አንዳንድ ጉዳዮቻቸው ወደፊት እነኛም ተጠናክረው ወደ ስርዓት ውስጥ ከሚገቡ ድረስ የክሊራንስ አገልግሎት የተለያዩ አገልግሎቶችን ለማግኘት ብቻ ሊሆን ይችላል ማለት ነው። ታክስ ለመክፈል ለማሳወቅ ወደ ቅርንጫፍ ጽህፈት ቤቱ የሚመጡበት ሁኔታ መኖር የለበትም እና ሁሉንም ታክስ ከፋዮቻችንን ወደዚህ ስርዓት እንዲገቡ የማበረታታት የማሰልጠን ስራዎችን መስራት ይጠበቅብናል። በቀጣይም የፌዴራል ገቢዎች ሐዋሳ ቅርንጫፍ ጽህፈት ቤት በሀገራዊ የታክስ ገቢ አሰባሰብ ላይ ድርሻውን ከዚህ በላቀ መልኩ ለማሳደግ በጀመረው የመዘመን ሂደት ውስጥ ከግብር ከፋዮች ጋር የበለጠ በመቀራረብና በመናበብ መስራት ብሎም ህገ ወጦችን ለመቆጣጠር በትኩረት እየሰራ ነው የሚሉት ስራ አስኪያጁ አቶ ፍቃዱ ከባለድርሻዎች ጋርም በተጠናከረ መልኩ ለውጤታማነት መስራት ይጠበቃል ብለዋል። እኛ ብቻ መስራት ሳይሆን የባለድርሻ አካላትም መስራት አለባቸው። እንግዲህ በተለይም የገቢ አሰባሰቡ እኛ የምንሰበስበው የፌዴራል ታክስ ሰብሳቢ ቅርንጫፍ ብንሆንም የምንሰበስበው ገቢ የፌዴራል ድርሻ ብቻ አይደለም፣ የክልልም ድርሻ ሰብስበን ወደ ክልሎች የሚተላለፍ ድርሻ ነው። ይሄ ገቢ የጋራችን ነው። የእኛ መከታተል የእኛ መቆጣጠር ብቻ ሳይሆን በያላችሁበት ያለው ታክስ ሰብሳቢ መስሪያ ቤት ያለውን እንቅስቃሴ የታክስ ከፋዩን ባህሪ በደንብ እያጠና መረጃዎችን መለዋወጥ አለብን፣ የጋራ የቁጥጥር ስራዎችን መስራት አለብን የሚለውን ግንዛቤ እያስጨበጥ ለመስራት ጥረት እያደረግን ነው ያለን። ጥሩ ፍላጎቶች አሉ፣ ግን በምንፈልገው ደረጃ ይሄ ቅንጅታዊ ስራው እየደረሰ አይደለም። ከዚህ ጎን ለጎን አልፎ አልፎ ያቺን ገቢ በዚህ በፌዴራል በኩል ድርሻቸው ተሰብስቦ እየተላለፈ ቢሆንም እዛቸው የራሳቸውን እቅድ እኛ መሰብሰብ አለብን በሚል ጫና የሚፈጥሩ አሉ። የተለያዩ ቦታዎች ላይ ግብር ከፋዩ ንግድ እንቅስቃሴ ተስተጓጉሏል፣ ጫና ይደረግብኛል፣ አገልግሎት አሰጣጥ ላይ ተገቢውን እኩል እዛ አካባቢው ታክስ ከፋይ ከሚባሉት ጋር እኩል እየተስተናገድኩ አይደለም የሚል የዚህ አይነት ሀሳቦችና አስተያየቶች የሚያቀርብበት ሁኔታ አለ።
ይሄ በሚያጋጥምበት ጊዜ ለመነጋገርና ለመፍታት እንሞክራለን። ግን እንደዚህ ነገሮች ከመጀመሪያው ነው መከሰት የለባቸውም። ጥፋትም ሲፈጽም የተገኘ ታክስ ከፋይ ካለ መረጃ ተቀባብለን ያንን ማስፈጸም የሚችለው እኛ ከሆን እኛ ማስፈጸም አለብን። እኛም ያገኘነውን ደግሞ ያንን ታክስ ከፋይ የምናስተዳድረው እኛ ካልሆን ያንን ለሚያስተዳድር ማዕከል መረጃ በመስጠት ህጎችን ተፈጻሚ እንዲያደርጉ ማድረግ አለብን። በዚህ አይነት መልክ መሰራት ሲገባው ተነስቶ ንግድ እንቅስቃሴ ማስተባበር፣ አላስፈላጊ ጥያቄዎች መጠየቅ፣ ክሊራንስ የኛ የሰጠነውን ክሊራንስ ትቶ እዛው ከኛ ክሊራንስ ካልወሰዳችሁ ብሎ እንቅስቃሴ የማገድ እንደዚህ አይነት ነገሮች ይስተዋላሉ። ስለዚህ በየአካባቢው ያሉ ታክስ ሰብሳቢ መስሪያ ቤቶችም አስተዳደር አካላትም ለፌዴራልም ለአካባቢ ታክስ ከፋይም ተገቢውን ህጋዊ ግዴታቸውን እስከወጡ ህጋዊ ስራ ላይ እስከሆነ ድረስ ድጋፍ መደረግ አለበት የሚል ነገር ነው። ከዛ የበለጠ ቅንጅታዊ ስራችን የበለጠ መጠናከር አለብን፣ የበለጠ ተናበን በጋራ መስራት አለብን። በተለይም በቁጥጥሩ በሚመለከት ያሉትን ታክስ ህግ ተገዥነት ችግሮች በጋራ መቅረፍ አለብን። በድርጅቱ ስሌትና በታክስ ኦዲቱ ውጤት መካከል ያለ ልዩነት ካለ የአክሲዮን ትርፍ ድርሻ ስሌትን መንካት እንደሌለበት ማብራሪያ ተደርጓል። በዚህ ማብራሪያ ላይ ስሌቱ ስለማይነካ የታክሱን መጠን ለውጥ አይኖረውም። ኦልሬዲ አንድ ድርጅት ለባለ አክሲዮኖች ድርሻ ወይም ዲቪደንድ ዲክሌር አድርጎ ከፍሎ ወይም አሳውቆ ከሆነ ከኦዲት በኋላ የሚመጡ ውጤቶች በሙሉ ያንን የባለ አክሲዮኑን ድርሻ አይለውጡትም ማለት ነው በዚህ ማብራሪያ መሰረት። ነገር ግን ይህ ሲባል ድርጅቱ ገቢን ለመሰወር በመሞከር ወጪዎችን በአግባብ በሌላቸው ሰነዶች ለመደገፍ በመሞከር የመጣ ጥፋቶችን በመፈጸም የተሰራ ከሆነ ግን አይቀይረውም ማለት አይደለም። ለምሳሌ ከታክስ ተቀናሽ ወይም ተቀናሽ የሚፈቀድላቸውና የማይፈቀድላቸው የወጪ አይነቶች ሆነው ከሆነ ግን እነኚህ የባለ አክሲዮኖችን የትርፍ ድርሻ ስሌትና ከዛም የሚገኘውን የ10% የግብር መጠን አፌክት ሊያደርጉት ወይም ለውጥ ሊያመጡበት አይገባም የሚል አንድ ማብራሪያ አለ። ኢምፖርትድ ጉድስ ወይም ገቢ ንግድ ላይ የሚመጡ እቃዎች ዋጋ አወሳሰን ላይ ብዙ ልዩነቶች ይኖራሉ። ምናልባት ግብር ከፋዩ ከውጭ በሚያመጣበት ጊዜ መንግስት መሆን ያለበትን የዋጋ መጠን አላሳየም ወይም ዴክላራሲዮን ላይ አላሳየም ብሎ በሚያምንበት ጊዜ በራሱ የዋጋ አወሳሰን ስርዓት መሰረት ይወስናል። በሚወስንበት ጊዜ ተወስኖ በገባበት ጊዜ ምንም አይነት ችግር ላይፈጠር ይችላል። ነገር ግን ኦዲት የሚደረግባቸው ሰርከምስታንሶች ወይም ሁኔታዎች እኮ ይፈጠራሉ። ይሄ ማለት ግብር ከፋዩ እቃውን ካስገባ ከአመታት በኋላ ሊሆን ይችላል ኦዲት የሚደረገው። ያስገባው እቃ ገብቶ ተሽጦ ሊሆን ይችላል፣ ስቶክ ወይም ኮንሱመብል እቃዎች ከሆኑ። ንብረት ቋሚ ንብረት ከሆነ ደግሞ ገብቶ የእርጅና ቅናሽ ወይም ዴፕሪሲሽን ስሌት ውስጥ ገብቶ ብዙ የአካውንቲንግ አክሽኖች ተወስደውበት ሰነድ ላይ ተመዝግቦ ልናገኘው እንችላለን። ይህ ከአመታት በኋላ የሚደረግ የኦዲት ሁኔታ ምን አይነት ኢምፓክት ሊኖረው ይገባል? ወደኋላ አይተን በከስተምስ የታክስ ህግና የሀገር ውስጥ የታክስ ህግ የንግድ ትርፍ ቫሊዩ አድድ ታክስ የመሳሰሉ የግብር አይነቶች ላይ ምን አይነት ተጽዕኖ ሊያስከትል ይችላል በሚል ማብራሪያ ተሰጥቷል። በዚህም ማብራሪያ ላይ በተለይ ሪሌትድ ፓርቲስን በተመለከተ ወይም ግንኙነት ያላቸው አካላት ለምሳሌ እቃ አስመጪ አንድ ግብር ከፋይ ሪሌትድ ፓርቲ ወይም ከሱ ጋር ግንኙነት ያለው በዝምድና ሊሆን ይችላል፣ በኩባንያዎች ግንኙነትም ሊሆን ይችላል፣ አንዱ የሌላው ባለቤት በመሆንም ሊሆን ይችላል፣ እንደ ሄድ ኦፊስ እና ሰብሲጀሪም ሆኖ በመያዝ ሊሆን ይችላል። በእነዚህ አይነት ሪሌሽንሽፖች ካሉ መንግስት የእቃውን አይነት የእቃውን ዋጋ ሪቪዥን መጠየቅና ማጣራት አለበት። እንደዚህ አይነት ሰርከምስታንሶች ካሉ የእቃ ዋጋ ለውጥ ሊመጣ ይችላል። በዚህ መሰረት መንግስት ለዶሜስቲክ ታክስ ወይም ለትርፍ ግብር ላይ
ቫልዩ አድድ ታክስ ወይም ተጨማሪ ሴት ታክስ ላይ ያላቸውን ተጽዕኖና ኢምፓክት ወይም ለውጥ ማሳወቅ መቻል አለበት።